ጤና ይስጥልኝ፣ እንዴት ናችሁ? ሁሉ አማን አለን፣ እግዚአብሔር ይመስገን። ያው ዛሬም በድጋሚ ተገናኝተናል። ያው ባለፈው ቃል በገባሁት መሰረት ስለ ጡት ካንሰር በቃል በገባሁት መሰረት መፍትሄዎቹን የጡት ካንሰርን ምን በምን መከላከል እንደምንችልና አንዳንድ መንስኤዎቹን ለማስረዳት እሞክራለሁ ማለት ነው። የአንዳንዶቻችሁን ጠይቃችኋል፣ እርግጠኛ ሆነሽ ነው ሳይሆን ምክንያቱም የካንሰር ምልክት ሊሆን ይችላል ያልኩት ምክንያቱም ሁሉም እብጠቶች በሙሉ ካንሰር ናቸው ማለት ስላልሆነ ነው። እና አንዳንዴ ነገሮችን እስከ መጨረሻ ብናዳምጣቸው የበለጠ ሞር ለእኛም ለእኔም ደግሞ ቀላል ሊሆን ይችላል ማለት ነው። ምክንያቱም መልሱንም ሁሉን ነገሩም እስከ መጨረሻ በደንብ ካዳመጥን ማግኘት እንችላለን ማለት ነው። መንስኤዎቹን ለመግለጽ እሞክራለሁ። መንስኤዎቹ አንዳንዴ ከቤተሰብ የሚመጣ ነው። በቤተሰባችን ውስጥ በካንሰር በጡት ካንሰር የተጠቃ ሰው ካለ አንዳንዴ ይህ እድል አጋጣሚ ሊከሰት ይችላል ማለት ነው። ሌላኛው አልኮል ነው። የአልኮል መጠጦች የጡት ካንሰር ሊያጋልጡን ይችላሉ። እንዲሁም እንዳልኳችሁ ደግሞ አመጋገባችንም ብዙውን ጊዜ ስለ ካንሰር በገለጽኩላችሁ ጊዜ ያው አመጋገባችን ነው አንዳንዴ ለካንሰር ሊያጋልጥን የሚችለው እና የደም ሴልሳችን ሴልስ በሚሞቱ ጊዜ ሴልሶች በሚሞቱ ጊዜ ማለት ነው፣ ህዋሳቶች ማለት ነው። በሰውነታችን ከሚሊየን ቢሊየን በላይ ያሉ ህዋሳቶች አሉ። እሱንም ያው ካንሰር የሚለው ካንሰር ምንድን ነው የሚለው ቪዲዮ ላይ ገብታችሁ በደንብ ማየት ትችላላችሁ፣ ምን እንደሆነ ማለት ነው። ሌላኛው ብዙውን ጊዜ ካንሰር የጡት ካንሰር ለመያዝ የሚያጋልጠን አንዳንዴ ከእድሜ ነው። በተለይ የሴቶች የወር አበባ ከቆመ በኋላ ከእድሜያችን ከ45 እስከ 55 ባለው ጊዜ ውስጥ ሞር ይህ እድል ሊጋለጥ ለካንሰር ልንጋለጥ እንችላለን። ያ ማለት ያው ሁላችንም ሳይሆን በተለይ የሚያሰጋው እብጠቶች ጡታችን ላይ የሚፈጠሩ እብጠቶች የሚያሰጉት ሞር በተለይ ከእድሜያችን ከ30 ዓመት ከሆነ እና እነዛ እብጠቶች ራሱ የማይጠፉ እብጠቶች ከሆኑ ማለት ነው። እነሱ ምናልባት ካንሰር ሊሆኑ ይችላሉ። ለዛ ነው ሊሆኑ ይችላሉ ያልኩት፣ ምክንያቱም አንዳንድ እብጠት ሊፈጠር ይችላል ኖርማሊ ማለት ነው ጡታችን ላይ። ያ ማለት ካንሰር ነው ማለት ሳይሆን በጣም ለረጅም ጊዜ የሚቆዩ የማይጠፉ እብጠቶች ከሆነ እሱ ቶሎ ሄዶ ወደ ሐኪም መመርመር ማለት ነው። አንዳንዴ ደግሞ ሴቶች ብዙውን ጊዜ ያው ያላጠባች ሴት ሲሆን አንዳንዴ ጡታችን ያው ለጡት ለማጥባት ጡታችን ያው ጡት ወተትን ለማምረት ስለሆነ ያ ወደፊት ከእድሜያችን አንጻር እድሜያችን በተለይ ከ35 በፊት ጡት አጥብተን ካላለፍን ምናልባት ያኛው ቻንስ ሊኖር ይችላል በካንሰር የመያዝ ማለት ነው። ያው ማለት ሁላችንንም ነው ማለት አይደለም። ግን እንዳልኳችሁ እብጠት ሁሉ በዛኛው ቪዲዮ እንደገለጽኩላችሁ ወይም ህመም ካንሰር ሊሆን ይችላል ማለት አይደለም። አንዳንዴ እንዳልኳችሁ ለሆን የሆርሞን አምባላንስ የመሆን ነገር ነው ማለት ነው። እና አሁን ወደ መፍትሄዎቹ ለመሄድ እሞክራለሁ። የጡት ካንሰርን ለማስወገድ የሚረዱን ወይም ደግሞ የመያዝ እድላችንን የሚቀንሱልን ነገሮች ነው ማለት ነው። በአንደኛ ደረጃ አረንጓዴ ቅጠሎች፣ ቅጠላ ቅጠሎች ማለት ነው። እንደ ጎመን ሊሆን ይችላል፣ እንደ ኬል ይሉታል በእንግሊዘኛ። እንዲሁም ደግሞ ኮኮምበር፣ በቃ አረንጓዴ የሆኑ አትክልቶች በጁስ መልክ ብንወስዳቸው በተለይ ደግሞ ማለት ነው በካንሰር በጡት ካንሰር ያለን ሰዎች እሱን ብንወስድ ካንሰርን በአጠቃላይ ልናስወግድ እንችላለን ማለት ነው። እንዲሁም ደግሞ የሾርባ ቅጠል በተለይ በእንግሊዘኛው ሳለሪ የሚሉት የሾርባ ቅጠል ጁስ፣ እሱም በጣም ለጡት ካንሰር ጡት ካንሰርን ፋይት ካረጉ ኤክስፔሪንስ ካረጉ ሰዎች ነው ያገኘሁት። ይሄ በጣም
በጣም አሪፍ ነው። ሳለሪ፣ አረንጓዴ ቅጠሎች፣ ኬል የታወቀ ነው። እንዲሁም ካሮት ጁስ፣ እንዲሁም ደግሞ ኮኮምበር ጁስ በጁስ መልክ እና ደግሞ ሌላ ቲማቲም። ቲማቲም ለፕሮቴስት ካንሰርም ሆነ ለጡት ካንሰር በጣም በጣም ጥሩ የሆነ ነገር ነው። ሌላኛው ደግሞ ብሮኮሊ፣ እርድ። እርድ ከዚህም በፊት ብዙውን ጊዜ ነግሬያቸዋለሁ። በጣም እርድ አንቲ ካንሰር ነው። ካንሰርን ለመከላከል ለብዙ አይነቱ ቤኔፊት ብዙ አይነት ካንሰሮችን ለማስወገድ እርድ በጣም የሚገርም ጥቅሞች አሉ። ስለ እርድ ራሱ ብዙ ነገር ሰርቼላችኋለሁ። ስለ እርድ ራሱ ገብታችሁ ማየት ትችላላችሁ። እንዲሁም ደግሞ የወይራ ዘይት፣ የወይራ ዘይትን በጣም አሪፍ ነው እና የአሳ ዘይት ወይም ደግሞ ኦሜጋ ትሪ፣ ከዚህም በፊትም ስለ ኦሜጋ ትሪ ነግሬያችኋለሁ። እሱንም ገብታችሁ ማየት ትችላላችሁ። እንዲሁም ተልባ፣ እንዲሁም ደግሞ አደንጓሬ። አደንጓሬ በብዙ አይነት ከለሮች አሉ፣ በቀይ በተለያየ እና አደንጓሬ መጠቀም እንችላለን። እና እንዲሁም ደግሞ ቫይታሚን ዲ። ቫይታሚን ዲ ያው ከፀሐይ ነው የምናገኘው። ፀሐይ የምናገኝ ከሆነ ያው ግዴታ ሰፕሊመንት መጠቀም አያስፈልገንም። በቫይታሚን ዲ በሰፕሊመንት መልክም ሊኖር ይችላል፣ ግን በመድኃኒት መልክ ማለት ነው። ግን ፀሐይ ካገኘን ሰፕሊመንት መውሰዱ አስፈላጊ አይደለም ማለት ነው። ከዚህም በፊትም ደግሞ ስለ ሚልክ ቲስል ነግሬያችኋለሁ፣ ወይም ደግሞ ወተት አሜኬላ የሚባለው። ብዙውን ጊዜ ይህንን ኢትዮጵያ ውስጥ አንጠቀምም። ጋትሪ ካላቸው ውስጥ አንዱ ነው። ተልባም እንዳልኳችሁ ነው። ኦሜጋ ትሪ ሌሎቹ ደግሞ ማለት ነው መድኃኒትነት ያላቸው መሽሩም ወይም እንጉዳይ የምናላቸው ናቸው። አንደኛው ሺታኪ፣ ሁለተኛው ደግሞ ኮርዶሶፕ እና ሬሺ። እነዚህም መሽሩሞች ናቸው። ምናልባት እንደ ልብ ላናገኛቸው እንችላለን። በጣምም ውድም ሊሆኑ ይችላሉ። በጣም በሰፕሊመንት መልክ ልናገኛቸው እንችላለን፣ ወይም ደግሞ ኖርማል አደንጓሬዎቹ ማግኘት እንችላለን። እነዚህ በጣም ኃይለኛ በጣም ሀይ የሚባሉ ካንሰርን ፋይት ለማድረግ ወይም ደግሞ ካንሰርን ለመግደል የሚረዱ አትክልቶች ናቸው ማለት ነው። እኚህ ነጭ ሽንኩርት፣ ነጭ ሽንኩርትን ብዙ ጊዜ ነግሬያቸዋለሁ ስለ ካንሰር ባለ ውስጥ። ነጭ ሽንኩርትን በጣም በጣም ጠቃሚ የሆነና ካንሰርን ፋይት የማድረግ ወይም የመግደል አቅም አለው ማለት ነው። እንዲሁም ሮማን ወይም ደግሞ ፓሜግራት የሚባለው በእንግሊዝኛ፣ እሱም አረንጓዴ ሻይ፣ ከዚህም በፊት ነግሬያቸዋለሁ። አረንጓዴም ሻይ በጣም ምርጥ ነው እና እሱንም ብትጠቀሙ በጣም አሪፍ ነው ማለት ነው። ሌሎቹ ደግሞ ማለት ነው አንቲባዮቲክ የሆኑ ማለት ነው እንደ እርጎ ወይም ደግሞ ሳወርክራውት አሳይቻችኋለሁ፣ ከጥቁል ጎመን የሚዘጋጅ ማለት ነው። ገብታችሁ ሳወርክራውት ያልኳችሁ ማለት ነው። ያው ሌላኛው ደግሞ የሚቀባና በጣም ምርጥ ከዚህም በፊትም በጣም ነግሬያችኋለሁ፣ ቤት ውስጥ አዘገጃጀቱን አሳይቻችኋለሁ። ገብታችሁ ስለ ነጭ እጣን ነው እያወራችሁ ያለሁት እና ነጭ እጣን ዘይት ይህንን ይመስላል። እኔ ከኮኮናት ጋር ነው ያዘጋጀሁት፣ ግን ገብታችሁ ቤታችሁ ውስጥ ማዘጋጀት ትችላላችሁ። ለትፈልጋለሁ የምትፈልጉ ሰዎች ዋትሳፔን ቁጥር አስቀምጥላችኋለሁ። ዋትሳፕ እያረጋችሁኝ ማግኘት ትችላላችሁ ማለት ነው። እና ይሄንን ይመስላል። በጣም በጣም ብዙ ጥቅሞች አሉት። የሚገርም ማለት ነው። እኔ በጣም ኢቨን ብዙ ወደ ኢትዮጵያ ሄጄ ነበር፣ አጋጣሚ ይዤ ነበር የሄድኩት እና ብዙ ሰዎች በብዙ ነገር ብዙ ጥቅም ስላገኙበት የሚገርም ነው እና እንደሚጠቅማችሁ ተስፋ አደርጋለሁ ማለት ነው። ነጭ እጣን በአንደኛ ደረጃ እና እንዲሁም የኮንኮና ዘይት በተለይ ከኦንላይን ላይ ኢሴንሻል ኦይል ከገዛችሁ በጣም የሆነች ትንሽ ቦተል ነች። እሷን ካገኛችሁ ትንሽ ጠብታዋንና ከኮኮናት ጋር አድርጋችሁ ቢያንስ በቀን ሁለቴ እብጠት ያለበትን ቦታ መቀባት ትችላላችሁ ማለት ነው። የሚገርም ነው። ኢቨን እኔ አባቴ ማለት ነው እግሩ በጣም አብጦ ነበርና ይህንን እየቀባሁት እናቴም አባቴም በጣም በጣም ብዙ ለውጥ አይተዋል። ብዙ ሰው ማለት ነው በጣም የነጭ እጣን ጥቅም የሚገርም ጥቅም ነው ማለት ነው። ኢቨን እኔ አንዳንዴ የሆነ የህመም ስሜት በማንኛውም ቦታ ላይ ሳይ ያመመኝ ቦታ ላይ ይቀበዋለሁ እና በጣም
ህመምን ለማስወገድ፣ ለእብጠት፣ ለብዙ ነገሮች ጥቅሞች አሉት። ዘርዝሬ አልጨርሰውም። ገብታችሁ ማየት ትችላላችሁ። አዘገጃጀቱንም አሳይቻችኋለሁ እና በተለይ በዱባይ ወይም ደግሞ በዩኤኢ ያላችሁ ሰዎች እድሉ ይኖራችኋል ማለት ነው የማግኘት እና ጊዜ ያው ማዘጋጀት ለማትችሉ ሰዎች ማለት ነው። ሌላኛው ደግሞ ማለት ነው እንዳልኳችሁ ኮኮናት ብያችኋለሁ። ሌላኛው ደግሞ ማለት ነው ማስወገድ ያለብን ነገሮች ጭንቀትን ኢቭን በካንሰር መያዛችንን ካወቅን ማስወገድ በአንደኛ ደረጃ ያለብን ጭንቀትንና ፍርሃትን ነው። እንዴት ማስወገድ እንችላለን? በመጸለይ ወይም ደግሞ በመጾም። ጾም ደግሞ በጣም ወሳኝ ነገር ነው። ብዙ አይነት በሽታዎችን ለመከላከል ከፈለግን ጾም በጣም ወሳኝ ነው። ጾም በጣም በጣም ወሳኝ የሆነ ነገር ነው። ከጾምን ከጸለይን ምንም ነገር ማሸነፍ አያቅተንም ማለት ነው። ስንጾም ስንለይ ጸልይ ብዙ ነገሮችን ጭንቀቶችን ማስወገድ እንችላለን ማለት ነው። ራሳችንን በጣም ቢዚ ማድረግ፣ ለራሳችን እረፍት ያለ መስጠት ጊዜ ስናገኝ ስናስብ፣ ያ ደግሞ ጭንቀትና በውስጣችን ፍርሃት ካለ የባሰ ያባብስብናል ማለት ነው። ስለዚህ በራሳችን የመተማመን በቃ እድናለሁ የሚል እምነትን በራሳችን ላይ ማድረግ ነው እና እንዲሁም ደግሞ ጭንቀታችንን ሊያስወግዱልን የሚችሉ ነገሮችን ፖዘቲቭ የሆኑ ነገሮችን ማዳመጥ ወይም ማየት እነዛ ይጠቅሙናል ማለት ነው። እንደሚጠቅማችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ ደግሞ እንደዚሁ ለእናንተ ይጠቅማችኋል ይበጃችኋል ብዬ የማስበውን ቪዲዮ ይዤላችሁ እስከምመጣ ሰላሙን ሁሉ እመኝላችኋለሁ። ፒስ